አሻም በሁለት ምዕራፍ ያዝናቸው ዜናዎቻችን ደርሰዋል። ራሄል ገብረ እግዚአብሔር የመጀመሪያው ምዕራፍ ተልባ በማርያም አዛናው ደግሞ ሁለተኛው ምዕራፍ ወደ እናንተ እናደርሳለን። ከሀገር ውስጥና ከውጭ ባገኘናቸው አጫጭር ዜናዎች እንጀምራለን። ከሀገር ውስጥ ባገኘናቸው ዜናዎች ስንጀምር በዜጎች ላይ ጥቃት እየተፈጸሙ በሚገኙባቸው አካባቢዎች ያለው የመንግስት መዋቅር በጥልቅ እንዲፈተሽ ኢዜማ ጠየቀ። ከሰሞኑ በመዕራብ ወለጋ ማንነትን መሰረት ያደረገ የንጹሃን ሰዎች ግድያ አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በየደረጃው የሚገኙ ኃላፊዎች ላይ ተጠያቂነትን የሚያሰፍን እርምጃ መንግስት በአስቸኳይ ሊወስድ ይገባል ብሏል። የፓርቲው መግለጫ አያይዞም ጥቃት በደረሰባቸው አካባቢዎች የሚገኙ ዜጎችን መንግስት ተገቢውን ክትትልና የማቋቋም ድጋፍ ማድረግ እንደሚገባው አመላክቷል። ጥቃት በተደጋጋሚ የደረሰባቸውና ሊደርስ የሚችልባቸው አካባቢዎችን በመለየት ጥቃት አድራሾቹ ላይ የማያዳግም እርምጃ መውሰድ እንደሚገባም በመግለጫው ተመልክቷል። ዜጎች ማንነትን መሰረት ያደረጉ ጥቃቶችን የሚፈጽሙ ኃይሎች መጠቀሚያ እንዳይሆኑም አሳስቧል። በተያያዘ ዜና የአማራ ክልል ርዕሰ መስተዳደር በምዕራብ ወለጋ ዞን በሰላማዊ የአማራ ተወላጆች ላይ የሚፈጸመው ግድያ የፌደራል መንግስቱ በአስቸኳይ ያስቆማሉ። በሚፈጸሙ ጥቃቶች በሚገደሉ የአማራ ተወላጆች የሀዘን መግለጫ ማውጣት የክልሉ መንግስት እንደሰለቸው የጠቀሱት ርዕሰ መስተዳደሩ አቶ አገኘው ተሻገር በአፋጣኝ የፌደራል መንግስቱ እርምጃ እንዲወስድ ጠይቀዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ የተገደሉ ሰላማዊ ሰዎችን አስመልክተው በሰጡት መግለጫ በተደጋጋሚ በሚፈጸሙ ጥቃቶች ሀዘናቸው እንደበረታና ለችግሩ ዘላቂ መፍትሄ እንዲፈለግ ጠይቀዋል። እና ስብሃት ነጋ ጉዳያችን በትግራይ ክልል ይታይልን የሚለው ጥያቄያቸው ውድቅ ተደርጓል ተባለ። ከዚህ ቀደም በነበራቸው የፍርድ ቤት ቀጠሮ ክሱ በትግራይ ክልል ከፍተኛ ፍርድ ቤት እንዲታይላቸው መጠየቃቸው ይታወሳል። ጉዳዩን የተመለከተው ፍርድ ቤትም ተጠርጣሪዎቹ ወንጀሎችን ፈጽመዋል ተብለው የተከሰሱበት በበርካታ አካባቢዎች በመሆኑ ክሳቸው መታየት ያለበት በፌዴራል ፍርድ ቤቶች ነው የሚል ውሳኔን አሳልፏል። በወንጀል ስነ ስርዓት ህጉ አንቀጽ 81 መሰረት በከባድ ወንጀልና በግፍ ግድያ ቀዳሚ ምርመራ የሚደረግ መሆኑን የመወሰን ስልጣን ለአቃቤ ህግ መሰጠት እንዳለበት ችሎቱ አብራርቷል። ችሎቱም ለዝግ ችሎት የአቃቤ ህግ የቅድመ ምርመራ ምስክሮችን ለመስማት ለመጋቢት 29 ቀን ተለዋጭ ቀጠሮ ሰጥቷል። ከውጪ ወዳገኘናቸው አጫጭር ዜናዎች ስናልፍ አፍሪካ ከኮቪድ-19 ቀውስ ለመውጣት አገር በቀል የመከላከያ ፖሊሲና ድጋፍ ያስፈልጋታል ተባለ። የዓለም የገንዘብ ድርጅት እንዳለው የኮቪድ-19 ወረርሽኝ ለመከላከል የሚውሉት ክትባቶች በብዛት በማምረት ከማሰራጨት ባለፈ ወረርሽኙ ክንዱን ያሳረፈባቸውን አገራት መደጎም አስፈላጊ ነው ተብሏል። ይህንንም ማድረግ እንዲያስችል 12 የአፍሪካ ሀገራት ከፍተኛ ባለስልጣናት ቡድን ተመስርቶ እየተሰራ መሆኑን ሮይተርስ ዘግቧል። ከአፍሪካ በበለጠ ወረርሽኙ የጎዳቸው ሀገራት ተመርጠው በተነደፈው እቅድ መሰረት ድጋፍ የሚደረግላቸው ይሆናል ተብሏል። አፍሪካ በኮሮና ወረርሽኝ ምክንያት ቀድሞውንም ጠንካራ ያልነበረው ምጣኔ ሀብቷ የባስ የደከመ መሆኑ ደግሞ ከድህነት ወለል በታች የሚኖሩ ዜጎቿም ቁጥር በአሳሳቢ ሁኔታ መጨመሩን ዘገባው አመላክቷል። በታይዋን ባቡር ላይ በደረሰ አደጋ 48 ሰዎች መሞታቸው ተገለጸ። 350 መንገደኞችን አሳፍሮ ሲጓዝ የነበረው ባቡሩ በመተላለፊያ ዋሻ ውስጥ በደረሰበት መጋጨት ነው ጉዳት ያደረሰው። ባቡሩ ከታይዋን ዋና ከተማ ታይፔ ተነስቶ ቲያንተንግ ወደ ተባለች ከተማ ዓመታዊ ፌስቲቫልን ለማክበር ተሳፋሪዎችን ይዞ በመጓዝ ነበር ተብሏል። እስካሁን ባቡሩ እንዴት እንዲያለ አደጋ እንደደረሰበት የተረጋገጠ መረጃ ባይገኝም በማህበራዊ ድረገጾች ባቡሩ መተላለፊያ ዋሻ ውስጥ የነበረን ተሽከርካሪ መግጨቱ ነው እየተባለ ይገኛል። በአደጋው ህይወታቸው ካለፉ ሰዎች በተጨማሪ በርካቶች ቀላልና ከባድ ጉዳት እንደደረሰባቸው ቢቢሲ በዘገባው አመላክቷል።
በዝርዝር ወደ ምንመለከታቸው ዜናዎቻችን سنልፍ በሀገራችን በተለያየ ጊዜ የሚታየው ማንነትን መሰረት ያደረገ ግድያና ማፈናቀል እንዳሳሰባቸው አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች ተናገሩ። መንግስት የዜጎችን ደህንነት ከመስጠበቅ አቋያ ግድያለው እንዳልሆነ መደጋገሙ ማሳያ ነው ይላሉ። የዜጎችን ደህንነት ለማስጠበቅ መንግስት የመንግስት ኃላፊነቱን እንዲወጣ ሲሉም ጥሪ አቀርበዋል። ሙልጌታ በላይ ነዋሪዎቹን አነጋግሯል። ተከታትለን እንመለስ። ባለፉት 3 አመታት በሀገራችን በተለያዩ ግዚያት ግጭቶች ጥቃቶችና መፈናቀሎች በሀገሪቷ ባሉ የተለያዩ ክልሎች ታይቷል። መንግስትም የዜጎችን ደህንነት ለማስጠበቅ እየሰራ እንደሆነና ሰላምን ለማረጋጋት አጠንክሮ እንደሚሰራ በተደጋጋሚ ገልጻል። ነገር ግን እስካሁን ድረስ ማንነትን መሰረት ያደረገ ግድያ መፈናቀልና ግጭቶች የሚታዩ ናቸው። ሀገራችን ያለችበት ወቅታዊ ሁኔታ እጅግ አሳሳቢ እንደሆነ ሐሳባቸው ለአሻም ያጋሩ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ባለፈው ነባራዊ ሁኔታዎች ላይ እጅግ በጣም አሳሳቢ ነው። ሰዎች ገብተው የሚሄዱበት ሁኔታ ባሉበት የሚቀርበት ሁኔታ እጅግ በጣም አሳሳቢ ነው። መንግስት ፍላጎት ካለው ግጭቶችን ረብሻዎችን የማስቆም መብት አለው። አቆም እንዳለው አቃለው። የመንግስት ቸልተኝነት የመንግስት ግዴለሽነት ነው ያማለው። አሁን ወቅታዊ ሁኔታ ላይ ከሀገሪቷ ተጨባጭ ሁኔታ ጋር ስናየው በእርግጥ አንዳንድ ጊዜ አሳሳቢ ነገር እየሆነ እየመጣ ነው ያለው። ህዝብ በሰላም ወጥቶ እንዲገባ መንግስት የበኩሉን ድርሻ መጫወት አለበት፣ ግዴታ ነው። ይህ የሰው ልጅ ወጥቶ በሰላም የመግባት አንድ ሀገር ላይ ወሳኝ ነገር ነው። መጀመሪያ የሚቀድመው የሰው ልጅ ህይወት ነው። የሰው ልጅ ህይወት መታደግ ግድ ነው። መንግስት ደግሞ አሁን እንደዚህ እየወሰደ ምን አናስርም፣ አንገድልም፣ እንደዚህ አናደርግም የሚለው ነገር በእኛ ሀገር ላይ ያው አይተናል። ከዚህም በፊት የተፈጠረው ነገር እንደዚህ ተለቁ የተፈጠረው ነገር አይተናል። ብዙ ሰዎች ጠፍቷል። ያለፈው አልፏል። ግን ለሚቀጥለው መንግስት የራሱን ድርሻ መውሰድ አለበት፣ እርምጃ መውሰድ ካለበት መውሰድ አለበት። ሀገሪቷ ያለችበትን አሳሳቢ ሁኔታ እንዲሁም የዜጎች ደህንነታቸው ተጠብቆ ሰላማዊ ኑሯቸውን እንዲቀጥሉ መንግስት ኃላፊነቱን በአግባቡ እንዲወጣ ጠይቀዋል። ህዝቡም ቢሆን ሰላሙን የማረጋጋት ኃላፊነት እንዳለበት አንስተዋል። ህግን የማስከበር ጉዳይ ላይ አትኩሮ መስራት አለ። በቃ የይሉኝታ ነገር ወይ ደግሞ ዝም ብሎ ብቻ የይለፍ ነገር ሳይሆን ህዝብን የመጠበቅ ሰላም ሆኖ ሰላምን የመጠበቅ ሁኔታ ከመንግስት ይጠበቅበታል። የመንግስት አካላቶች የራሳቸውን ግሩፕ እየፈጠሩ የራሳቸውን ጎራ እየመደቡ የበላይነት ለማሳየት የሚያደርጉት መንገራገጭ እንጂ ህዝብና ህዝብ ሰውና ሰው እየተጣላ አይደለም። በመንግስት አካል የሚደገፍ ነው። በቃ ይሄ ደገፈው ይደገፋል፣ በመንግስት አካላት ይደገፋል። ይህን ሁሉ አደጋ የሚፈጥሩት በሙሉ በመንግስት የሚደገፉ ናቸው ብዬ አምናለሁ። መንግስት ብቻውን የሚወጣ ጉዳይ አይደለም ይሄ ጉዳይ። ምክንያቱም የጋራችን ጉዳይ ነው ይሄ ጉዳይ። ምክንያቱም ህዝቡ በጋራ ሆነን እነዚህ ነገሮችን መከታተል ካልቻለን አሁን በአብዛኛው ህዝቡ ላይ የሚታዩ ወይም እኔንም ጨምሮ ማለት እችላለሁ በነገሮች ላይ ትኩረት አንሰጥም። ለሚፈጠሩ ነገሮች ላይ ከንፈር ከመምጠጥ ውጪ ሌላ ምንም አይነት ነገር እልባቶች የምንሰጥበት ሁኔታዎች የሉም። ያለው ድባብ በጣም ያስጠላል። በዘረኝነት ተከፋፍለዋል፣ ሰው በተለያየ ነገሮች ተከፋፍለዋል። በጣም የተከፋፈለ ነገር ነው ያለው እና ይሄ ነገር ደግሞ መንግስት እንዲህ የሚለቀው ነገር ከሆነ እንደዚህ አደብ የማያስይዝ ወይም ደግሞ ስርዓቱ የማያስይዝ ነገር ከሆነ አገሪቷ ወደ አላስፈለገ ነገር ነው የሚሄደው። ምክንያቱም የእርስ በርስ ግጭት ይፈጠራል፣ መሰረተ ልማቶች ይጠፋሉ፣ ብዙ ነገሮች ነው የሚወድጉት። ወደ አልተፈለገ ነገር አይተናል። በጎረቤት ሀገራትም በሌላም ሀገር ያየነው ነገር አለ። ይሄ ከመሆኑ በፊት ግን አስቀድሞ መንጠቀቅ የሚለውን ነገር መንግስት መውሰድ አለበት ብዬ አስባለሁ። አሁን የሚታዩት የሰላም መደፍረሶችና የዜጎች ጉዳት አቁሞ ሰላም እንዲረጋገጥ የፖለቲካ ሰዎችና መንግስት ቅድሚያ ሰጥተው ሊሰሩ ይገባል ብለዋል። ከዚሁ ጋር በተያያዘ በዚህ ጉዳይ ላይ ያነጋገርናቸው ፖለቲከኛ ከሰሞኑ የተከሰተው የንጹሃን ሰዎች ሞትና መፈናቀል በየደረጃው ያለ የመንግስት አካል ኃላፊነቱን ባለመወጣቱ የመጣ ነው ብለዋል። በአሁኑ ወቅት በኢትዮጵያ የተለያዩ አካባቢዎች የሚደርሱ የሰዎች ሞትና መፈናቀሎች ተበራክተዋል። ብሔርና ማንነትን መሰረት ያደረጉ ጥቃቶች ይፈጸማሉ፣ ዜጎች ይሞታሉ። በሀገሪቱ ወቅታዊ የጸጥታ ሁኔታ ላይ አቶ ዳንኤል ሽበሺ ከአሻም ጋር ቆይታ አድርገዋል። እንደ አቶ ዳንኤል ገለጻ አሁን በሀገሪቱ የምንመለከታቸው ችግሮች ከረጅም ጊዜያት በፊት የነበሩና አሁን ላይ ተባብሰው ለዚህ ደረጃ የደረሱ ናቸው። ይሄ የብሔርን ወይም አንድን ማንነት መሰረት ለማድረግ ሲደረግ የነበረው ጥቃት ዛሬ የጀመረ አይደለም። ለእኔ ባለኝ መረጃ
ከ83 ህወሓት ኢትዮጵያን ከተቆጣጠረበት ጊዜ ጀምሮ ነው የመጣው። እንደመጡም ነው እንግዲህ የአማራ ልጅ የሆነ ደቡብ ካለ ወደ ጎንደር ጎጃም እንዲሄድ፣ ጎንደርና ጎጃም ውስጥ ያለው የደቡብ ተወላጅ የሶማሌ አፋር ዋሴበር የኦሮሞ ተወላጅ የሆነ ደግሞ ወደ የክልሉ እንዲሄድ ብሎ ሰው ከኖረበት ቀየና ከመኖሪያው ቤት ከስራ ሲያፈናቅሉ የዛኔ ነው የጀመረ ነገር። የመፈናቀሉ ጉዳይ ማለት ነው። ሶ ለህወሓት ዋናው የፖለቲካው አስኳል ይሄ ነው። ዋናው ለህወሓት ለኢህአዴግ ዛሬም ደግሞ የህወሓት ዝርያ ያላቸው ወይም የህወሓትን አስተሳሰብ ያነገቡ ዛሬም ድረስ ያሉ የሚያራምዱት የፖለቲካቸው አስኳል ወይም ፖለቲካቸውን የሚዘውሩት በዚህ ዙሪያ ላይ ይሆናል ማለት ነው። በተለያዩ ጊዜያት ለሚፈጠሩ የግድያና የሰዎች መፈናቀል ወንጀሎች መንግስት ሌሎች አካላትን ተጠያቂ ሲያደርግ፣ አንዳንዶች ደግሞ የችግሩ መፍትሄ ወደ መንግስት ይመልሱታል። አቶ ዳንኤል በኦሮሚያ ክልል የሚገኙ የፖለቲካ ፓርቲዎችና አመራሮች ለችግሮቹ መንስኤ መሆናቸውን ያነሳሉ። ወለጋ ላይ ሰሞኑ ዜጎች አልቀዋል። እነዚህ የሚያልቁ ዜጎች የተገደሉበት መሳሪያና ሰራዊቱ ከየት ነው? ማን ነው ይሄን መረጃ የሚሰጠው ቢባል የትም መውሰድ አንችልም። ይሄን ግብጽን ማውቀስ አንችልም፣ ህወሓትን ማውቀስ አንችልም፣ አሜሪካ መንግስትን ማውቀስ አንችልም፣ ኤርትራን ማውቀስ አንችልም፣ ጅቡቲን ማውቀስ አንችልም። ወይም ለነሱ የአማራ ተወላጆች የሚገደሉበትን ጦር መሳሪያ የሚያሸጋግረው ስልጠና የሚሰጠው ፋይናንስ የሚያደርግ የሚያበላቸው የሚያጠጣቸው ከየት የመጣ ነው ብለን መቼስ አማራን ክልልን አንወቅሰውም፣ አንጠይቀውም። ያ ደቡብ ክልልን አንጠይቀውም። ይህን ማን ነው የሚያደርገው ብለን ብንጠይቅ ችግሩ ያለው ኦሮሚያ ውስጥ መሆኑን የምናየው። ችግሩ ቁልፍ ያለው በኦሮሚያ ውስጥ ነው። ኦሮሚያ ክልል ራሱን በደንብ ማጥራት መቻል አለበት። ፌደራሉ መንግስት ኦሮሚያ ክልልን በደንብ መፈተሽ መቻል አለበት። በየደረጃው ያሉ የመንግስት አካላት የሰዎችን ደህንነትና ሰላም ማስጠበቅ የመጀመሪያ ስራው ነው ያሉት ፖለቲከኛው፣ በተለይ ይህንን ያህል ሰው እስኪጨፈጨፍ ድረስ መታየቱ ጉዳዩ አጠያቂ ያደርገዋል ባይ ናቸው። ዛሬም በኦሮሚያ ብልጽግና ውስጥ የመሸጉ ኦሮሚያ ብልጽግና ውስጥ በጥቅሻ የሚግባቡ በኦሮሚያ ብልጽግና ውስጥ በፌደራል መንግስት ውስጥ ካሉ ግለሰቦች ጋር የሚነጋገሩ ይህንን እያደራጁ ህዝቡን እያስጨረሱ ነው ያሉት። ስለዚህ የችግሩ መንስኤ ከዚሁ ጀምራል የሚል አስተሳሰብ ነው ያለኝ። በአሁኑ ወቅት ኢትዮጵያ እያስተናገደችው ላለችው ችግር ዋነኛ መንስኤ ሁሉም የሚገዛው የጋራ ህግና ደንብ አለመኖሩ ነው ያሉት አቶ ዳንኤል፣ መንግስት በውስጡ ያለውን ችግር ለመፍታት የመንግስት በቅንነት የተሞላ ቁርጠኝነት እጅግ አስፈላጊ ነው ብለዋል። ይህ ካልሆነ ሀገሪቱ ከዚህ የከፋ አደጋ ከፊቷ ተጋርጦባታል ሲሉ ስጋታቸውን የሚገልጹት አቶ ዳንኤል ሳይቃጠል በቅጠል እንዲሉ አሁንም አፋጣኝ መፍትሄና ቁርጠኝነት ይጠይቃል ባይ ናቸው። እኔ መፍትሄው ግልጽ ነው፣ በጣም ግልጽ ይመስለኛል። አንደኛው መፍትሄ ቅንነት ነው፣ ቁርጠኝነት ነው። እነሱን አንድ ላይ ደምረሽ መውሰድ ይችላል። ቅንነትና ቁርጠኝነትን እንደ አንድ እንትን መውሰድ ይችላለሽ። ሁለተኛው ደግሞ እውቀት ነው፣ ጥበብ ነው። እነዚህ ሁለቱ ነገሮች ወሳኝ ናቸው። ቅንነት ብቻውም ለሀገር ሰላም እንትን አይኖረውም፣ ዋጋ አይኖረውም። ቅን በመሆን ብቻ ማለት ነው። ህግ መከበር አለበት። መንግስት ህግ ለማስከበር ቁርጠኛ መሆን አለበት። አሁን ለምሳሌ ወለጋ ላይ በተፈጠረው ነገር በአንድ በኩል እኮ እንደርሳለን ቆዩ ምናምን ይባላል። አየህ፣ ቁርጠኝነቱ የለ ማለት ነው፣ ፍላጎት አለ ማለት ነው። እዛ አካባቢ ያሉ ዜጎች በማንነታቸው የተጠቁት፣ ማንነታቸው ደግሞ ምንድን ነው ብለን ስንጠይቅ ግለሰባዊ ማንነት ሊኖር ይችላል፣ ቡድናዊ ማንነት ሊኖር ይችላል። ግን በግለሰባዊ ማንነት አማራ በሚል ማለት ነው ብላክ እንድ ዋይት በግልጽ ቋንቋ ስናወራ አንቺ አማራኛ አማራ መሆንሽም አላውሽም ግን አማራ በሚል አልቋል። ዜጎች ለምን ስም ተሰጥቶ ይሄ ነገር ይደረጋል? ስለዚህ ቁርጠኛ መንግስት ካልሆነ
የሆነ ነገር ባንድጁ ሸጉጦ ይዞ በሆነ ነገር የሚጫውት ከሆነ የኢትዮጵያ ችግር እየተባባሰ ይላል እንጂ መቆሚያ አይን ሊኖር አይችልም። ከዚህ በኋላ የኢትዮጵያ ህዝብ ጥያቄ ሳይንስ፣ ቴክኖሎጂ፣ ጥሩ ኑሮ መኖር፣ ንጹህ ውሃ፣ መብራት፣ ልማት፣ ጥሩ ትምህርት ቤት ተማሪዎች እንዲማሩ ማድረግ፣ ህዝቡ በሰላም ወጥቶ በሰላም እንዲገባ ሁኔታዎችን ማመቻቸት ነው። ጥያቄው ይሄ ነው መሆን አለበት እንጂ አሁን ከዚህ በኋላ የክልል ጥያቄ፣ የከተማ ጥያቄ እንደገና ከዚህ አታልፍም ከዚህ አትገባም እንደዚህ አይነት ነገሮች ማንንም የሚጠቅሙ ነገሮች አይደሉም። የትም ያደርሱ አይደሉም። የትም አያሻግሩም። ስለዚህ እነዚህ ሁለት ነጥቦች መንግስት በጣም አንደርስታንድ ቢያደርግና በዚህ ዙሪያ ላይ በደንብ ቆም ብሎ ፈትሾ መፍትሄ ቢሰጥ ሰላም ወጥሩ ሊሆን ይችላል። ወደ ሰላም ልንመለስ እንችላለን። ቶሎ ደግሞ መدرس አለ። በየጊዜው እንሰማለን እኮ አሁን በስውር የሚሰሩ ነገሮች አሉ፣ በግልጽ የሚሰሩ ነገሮች አሉ፣ የሚጻፉ ነገሮች አሉ፣ በግልም በጋራም እንሰማቸው ነገሮች አሉና እነዚህ ነገሮች በጣም ትራሽ ናቸው፣ ቆሻሻ ነገሮች ናቸው፣ አይጠቅሙም። እና ከዚህ መንግስት መውጣት አለበት። አመራሩን በጣም ገምግሞ ውስጡን ማጥራት መቻል አለበት። ከዚህ ውጪ ለኢትዮጵያ ሌላ መፍትሄ አለ ብዬ እኔ ብዙም የሚታየኝ ነገር የለም። የምትከታተሉት አሻም ቴሌቪዥን ነው። ከኛ ጋር ስለሆናችሁ ደስ ብሎናል። የመጀመሪያው ምዕራፍ ዜናዎቻችን ጨርሰናል። ሁለተኛው ምዕራፍ ተድባበ ማርያም አዛን ነው። ወደ እናንተ ታደርሳለች። ሰላም። መልካም ጊዜ። አሻም ጤና ይስጥልኝ። ሁለተኛው ምዕራፍ ከኔ ከተድባበ ማርያም አዛናው ጋር ቆይታ ታደርጋላችሁ። በቅድሚያ ከሀገር ውስጥና ከውጭ ያገኘናቸውን አጫጭር ዜናዎች ላስቀድም። በሀገር ውስጥ አጫጭር ዜናዎች ስንጀምር የአባይን ተፋሰስ ማልማትና ለህዝቡ ጥቅም መዋል ለኢትዮጵያ የህልውና ጉዳይ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህን ያሉት ለታላቁ የህዳሴ ግድብ መሰረት የተጣለበትን 10ኛ ዓመት አስመልክቶ የእንኳን አደረሳችሁ መልእክት ባደረሱበት ወቅት ነው። አባይና ገባሮቹ ለኢትዮጵያ ምጣኔ ሀብት መበልጸግ እምቅ አቅም እንዳላቸውና ታላቁ የህዳሴ ግድብ ይህን በማረጋገጥ ሚናው ከፍተኛ መሆኑን አጽንኦት ሰጥተውበታል። እዚህ ለመድረስ ባለፉት 10 ዓመታት በርካታ ውጣ ውረዶች ታልፈዋል ያሉት ፕሬዝዳንቷ የመጀመሪያ ዙር ሙሌት ተጠናቆ ለሁለተኛ ዙር እየተዘጋጀን መሆኑ እንደ ሀገር ትልቅ ስኬት ነው ስለማለታቸው ከፕሬዝዳንት ጽህፈት ቤት ማህበራዊ ትስስር ገጽ ላይ ተመልክተናል። ከ8000 በላይ የወላይታ ሶዶ ነዋሪዎችን ተጠቃሚ የሚያደርግ የኤሌክትሪክ ማስፋፊያ ተጠናቀቀ። የማስፋፊያ ግንባታ ወጪ የተሸፈነው የከተማው አስተዳደር በመደበው 6.6 ሚሊዮን ብር በጀት መሆኑን ኢዜአ ዘግቧል። በዚህም 1 ባለ 100 ኪሎ ቮልት እና 8 ባለ 315 ኪሎ ቮልት ትራንስፎርመሮች እንዲሁም 4 ኪሎ ሜትር የሚሸፍን ኃይል ማከፋፈያ መስመር ተዘርግቷል ተብሏል። በዲስትሪክቱ አልፎ አልፎ የሽቦና የፊውስ ስርቆት ስለሚፈጸም ነዋሪው ንብረቱ የራሱ መሆኑን አውቆ እንዲከላከልም አገልግሎቱ ማሳሰቡን ኢዜአ ዘግቧል። እንደ ኢትዮጵያ ኤሌክትሪክ አገልግሎት ከሆነ በሀገሪቱ ማስፋፊያ ግንባታ ከተከናወነባቸው ክልሎች ውስጥ በአምስቱ ከ400000 በላይ ደንበኞች ኃይል ማግኘት ጀምረዋል። የኢትዮጵያ አየር መንገድ የዓለም ምርጡ አየር መንገድ የሚለው ቅናን አገኘ። በናይጄሪያ ለቀናት በተካሄደው ኤክስፖ መዝጊያ ላይ በተካሄደ የውቅና ስነ ስርዓት ላይ ነው አየር መንገዱ እውቅና የተሰጠው። በተለይም የኮቪድ-19 ወረርሽኝ ለአየር መንገዶች ፈታኝ በሆነበት ጊዜ የኢትዮጵያ አየር መንገድ ስራውን ማስቀጠል መቻሉ ለሽልማቱ እንዳበቃው ተገልጿል። አየር መንገዱ የወቅቱን ፈተና ለማለፍ የጭነት አገልግሎት እንደ አማራጭ ወስዶ ውጤታማ መሆኑ ለሌሎች አየር መንገዶች ምሳሌ መሆን እንደሚያስችለው በዚህ ወቅት ተገልጿል። ከውጭ ምንጮች ወዳገኘናቸው አጫጭር ዜናዎቻችን ስንሻገር የቦትስዋና መንገዶች በኤሌክትሪክ በሚሰሩ መኪናዎች ሊጥለቀለቁ ነው ተባለ። የሀገሪቱ ዋና ከተማ ጋቦሮኒ የሚገኝ መኪና አምራች በሀገር ውስጥ የኤሌክትሪክ መኪናዎችን ማምረት ሊጀምር መሆኑን አፍሪካን ኒውስ ዘግቧል። ከአሁን ቀደም የኤሌክትሪክ ሞተሮችን ከሌላ ሀገራት በማስገባት በሀገሪቱ ይገጣጠም የነበረ ሲሆን ኩባንያው በራሱ የማምረት ሂደቱን የፊታችን ነሐሴ ወር ይጀምራል ተብሏል። የሀገሪቱ የንግድና ኢንቨስትመንት ሚኒስትር በኤሌክትሪክ የሚሰሩ መኪናዎች ረጅም መንገድ ያለ ችግር መጓዝ መቻላቸውና የአየር ብክለትን ከመቀነስ አንጻር ሚናቸው ከፍተኛ በመሆኑ ደስተኞች ነን ብለዋል።
ህንድ ከስድስት ወራት በኋላ በአንድ ቀን በኮሮና ቫይረስ የተያዙ ሰዎችን ከፍተኛ ቁጥር አስመዘገበች። ከጥቅምት 2020 ወዲህ ለመጀመሪያ ጊዜ በቀን ከ81000 በላይ ህንዳውያን ቫይረሱ እንደተገኘባቸው የሀገሪቱ ጤና ሚኒስቴር አስታውቋል። ከመጪው ሳምንት ጀምሮም ከ45 እስከ 60 ዓመት የእድሜ ክልል ውስጥ ያሉ ዜጎቿን የኮቪድ-19 ክትባት ለመስጠት በዝግጅት ላይ መሆኗን አልጀዚራ ዘግቧል። ከ65 ሚሊዮን የሚልቁ ዜጎቿን የከተበችው ህንድ በእድሜ የገፉና ተዛማጅ የጤና እክል ላለባቸው ሰዎች ቅድሚያ ትሰጣለች። በህንድ ከ12.3 ሚሊዮን በላይ ሰዎች በቫይረሱ የተያዙ ሲሆን 163,396ቱ ህይወታቸውን በዚሁ ሰበብ አጥተዋል። ይህም ሀገሪቱን ከአሜሪካና ከብራዚል ቀጥሎ በወረርሽኙ በከፍተኛ መጠን የተጎዳች ሀገር እንድትሆን አድርጓታል። አብራችሁን ስላላችሁ እናመሰግናለን። በዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የህዳሴው ግድብ የሶስትዮሽ ድርድር በድጋሚ ሊቀጥል የሰዓታት እድሜ ብቻ ቀርተውታል። ደቡብ አፍሪካ የአፍሪካ ህብረት ሊቀመንበርነቷ ካበቃ ወዲህ የህዳሴ ግድብ ድርድር ሳይቀጥል ቆይቷል። አሁን ሊቀመንበር የሆነችው ኮንጎም ድርድሩን ከመጀመሯ በፊት ሀገራቱን እየዞረች ስታናግርና መረጃ ስትሰበስብ ቆይታለች። አሁን ዝግጅቷን የጨረሰችው ኮንጎ ድርድሩን ለማካሄድ ሀገራቱን ቅዳሜ በኪንሻሳ ቀጥራለች። ድርድሩም ኢትዮጵያ የግድቡን መሰረተ ድንጋይ ከጣለች ከ10 ዓመት ከአንድ ቀን በኋላ የሚካሄድ ይሆናል። አማኑኤል ይልቃል ዝርዝር አዘጋጅቶልናል። የታላቁ የኢትዮጵያ ህዳሴ ግድብ ከሰሞኑ በኢትዮጵያ ሱዳንና ግብጽ መካከል ውጥረትን የፈጠረ ይመስላል። ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ተከናውን መሆኑን ተከትሎ ከዚያም የሚሰሙ ድምጾች በርትተዋል። የግብጹ ፕሬዝዳንት አብዱል ፈታል ሲሲም የውሃ ድርሻችን ከተነካ ቀጠናው ይበጠበጣል የሚል ማስፈራሪያ ያዘለ ንግግር እስከ መናገር ደርሰዋል። ግብጽና ሱዳን በቅርቡ የተፈራረሙት የጦር ስምምነትም የአልሲሲ ማስፈራሪያ ድጋፍ ይመስላል። ከሰሞኑም እንደ ሳውዲ አረቢያ፣ ኩዌት፣ ባህሬንና የመን ያሉ የአረብ ሊግ ሀገራት ራትም ለግብጽ ድጋፋቸውን ቸረዋል። ኢትዮጵያ ግን ግድቡን የመምላት እቅዷን ለማሳካት ውሃው የሚያርፍበት ቦታን የደን ምንጣሮ ለማስጀመር ርክክብ አድርጋለች። በዚህ ሁኔታ ውስጥ ሆነም ታዲያ ከግድቡ መጀመር እኩል 10 ዓመት ያስቆጠረው የህዳሴው ግድብ ድርድር ቅዳሜ በኮንጎ ኪንሻሳ ሊቀጥል ቀጠሮ ተይዞለታል። የደቡብ አፍሪካን የአደራዳሪነት ሚና የተረከበችው የወቅቱ የአፍሪካ ህብረት ሊቀመንበር ኮንጎ የመጀመሪያውን ድርድር የምታካሂደው ለሶስት ቀናት ነው። በድርድሩ ላይ ከህብረቱ ፕሬዝዳንት ፊሊክስ ቺሴኬዲ በተጨማሪ የአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ መሐመድ ይገኛሉ ተብሎ ይጠበቃል። በሶስቱ ሀገራት መካከል የሚደረገው ድርድር ግብጽና ሱዳን በጋራ ከኢትዮጵያ ጋር የሚሟገቱበት ነው። ግብጽና ኢትዮጵያ የአባይ ወንዝ ውሃን በተመለከተ መጋጨታቸው ከድሮም የነበረ ዘመናትን የተሻገረ ጉዳይ ነው። ይሁንና ሀገራቱ ሙግታቸው የከረረው በ2003 ኢትዮጵያ የታላቁ ህዳሴ ግድብን ልትገነባ መሆኑን የመሰረት ድንጋይ በማስቀመጥ ይፋ ካደረገች በኋላ ነው። የአባይን 85% ውሃ የምታመነጨው ኢትዮጵያ ውሃውን ተጠቅማ የምታመርተው ኃይል ከራሱ አልፎ ለጎረቤት ሀገራት እንደሚተርፍ በተደጋጋሚ ገልጻለች። ከዚህም በዘለለ የኢትዮጵያ ተደራዳሪዎች የግድቡ መገንባት የውሃ ፍሰቱን እንደማያስተጓጉል አስረድተዋል። ግብጽ በበኩሏ ከመጀመሪያውኑ ለግድቡ መስሪያ ብድር እንዳይገኝ ማድረጉ ቢሳካላትም ኢትዮጵያውያንን በራሳቸው አቅም ከመገንባት ልታግድ አልቻለችም። ከግድቡ ጅማሮ በኋላ ከግብጽ በኩል የሚነሱ ጥያቄዎች ወደ ሌላ ቢቀየሩም የበዙት ጥያቄዎች በድርድሩ ሂደቶች ውስጥ ተፈተዋል። ይሁን እንጂ ግብጽ የተራዘመ ድርቅ የሚል ጉዳይን በማንሳት ተጨማሪ ጥቅም የመፈለግ አዝማሚያ እንደታየባት ይነገራል። ግድቡ የጎርፍ አደጋን በመከላከል ትልቅ ሚና የሚጫወቱላት ሱዳን ድርድሩ ውስጥ ያላት አቋም በራሷ ሳይሆን በሌሎች ሀገራት ፍላጎት ላይ የተመሰረተ ይመስላል። ሱዳን በመጀመሪያ ከኢትዮጵያ በኩል ሆና የግድቡን መሰራት ስትደግፍ ቆይታለች። ባሳለፍነው ዓመት በሱዳን የጎርፍ አደጋ ሲከሰትም ግድቡ በቶሎ ቢጠናቀቅ ከዚህ አደጋ ያስጠላት እንደነበር ማንሳቷም የቅርብ ጊዜ ትውስታ ነው። አሁን ላይ ደግሞ ሱዳን ይህንን ሁሉ ረስታና በአንዴ የአቋም ለውጥ በማድረግ ግድቡ ህልውናዬን ይፈታተናል የሚል መከራከሪያን ይዛ ብቅ ብላለች። ሶስቱ ሀገራት በፈረንጆቹ 2015 የተፈራረሙትን የመርህ ስምምነት ወደ ጎን በማለትም ሌሎች አካላት የአደራዳሪነት ሚና እንዲኖራቸው ጥያቄ አቅርባለች። ይሄ ሌሎች አካላት ወደ አደራዳሪነት እንዲገቡ የመወትወት ስራ ግን ሶስቱንም ሀገራት የሚያስማማ ሀሳብ እንዲመጣ ከማድረግ ይልቅ የአንድን ሀገር ጥቅም የማስጠበቅ አዝማሚያ ይኖረዋል። ለዚህም ማሳያ የሚሆነው ባሳለፍነው ዓመት አሜሪካ ወደ አደራዳሪነት ስትመጣ የተፈጠረው ሁነት ነው። በመጀመሪያ ታዛቢ ብቻ የነበረችው አሜሪካ ኋላ አደራዳሪ ስትሆን የሁሉንም ወገን ሀሳብ ከማዳመጥና ሚዛናዊ ፍርድ መስጠት ትታ አንድን ሀገር ማስገደድ ላይ አተኩራለች።
በአሜሪካ ግምጃ ቤት የተዘጋጀነው የተባለውን የስምምነት ሰነድ ኢትዮጵያ በግዴታ እንድትፈርም የማስገደድ ሁኔታ ተፈጥሮ ነበር። ኢትዮጵያ ፍላጎቷን በማየት አልፈርምም ካለች በኋላ የመጀመሪያው የውሃ ሙሌቷን ማከናወኗም አደራዳሪ የተባለችውን አሜሪካን አስቆጥቷል። በወቅቱ የሀገሪቱ ፕሬዝዳንት የነበሩት ትራምፕ ግብጽ ግድቡን ታገዩዋለች የሚል ማስፈራሪያን ተናግረዋል። ትራምፕ በግልጽ ለግብጽ ማድላታቸው ግብጽ የአሜሪካን ዓላማ እንድታሳካ እንደ እጅ መንሻነት የቀረበ እንጂ ለእውነት ይወገን አልነበረም። የድርድሩ ሂደት ወደ አፍሪካ ህብረት እጅ ተመልሶ በደቡብ አፍሪካው ፕሬዝዳንት ሲሊር ራማፎሳ ሲመራም ነገሮች የተሻሉ ሆነዋል። ይሁን እንጂ ግብጽና ሱዳን ድርድሩን በተደጋጋሚ እያቋረጡ በመውጣት ለማራዘምና ጫና ለመፍጠር የሚያስችላቸውን አማራጭ ሲማትሩ ቆይተዋል። ኋላም ግብጽ ደቡብ አፍሪካ ለኢትዮጵያ አድልታለች የሚል ትርክትን አስከትላለች። አሁን ደግሞ ተቋርጦ የነበረው የሶስትዮሽ ድርድር በኮንጎ ፕሬዝዳንትና በህብረቱ ሊቀመንበር ፊሊክስ ቺሴኬዲ አደራዳሪነት ሊቀጥል የሰዓታት ዕድሜ ብቻ ቀርተውታል። ድርድሩ በአፍሪካ ህብረት እጅ ሆኖ የ2015ቱን የመርህ ስምምነት ሳይቃረን እስከሄደ ድረስ ችግር የሌለባት ኢትዮጵያም አፍሪካዊ መፍትሄ የሚለውን መርሆዋን ይዛ የኮንጎን አደራዳሪነት ተቀብላለች። በግብጽና በሱዳን በኩል ያለው ሐሳብ ግን ድርድሩ ላይ አሜሪካ፣ የመንግስታቱ ድርጅትና የአውሮፓ ህብረት ይግቡ የሚል ሆኗል። ከዚህም ሲዘል ሱዳን የተባበሩት አረብ ኤምሬትስን የላደራድራችሁ ጥያቄ መቀበሏ ተሰምቷል። ይሁንና ኢትዮጵያ የሌሎች አካላትን መግባት እስካልተቀበለች ድረስ ሀገራቱና ተቋማቱ አደራዳሪ ሊሆኑ አይችሉም። ያማለህ ግን 80% ገደማ ስራው የተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ አሁን ወደ ኋላ የሚመለስበት እድል ያለ አይመስልም። ለዚህም ሲባል ሀገራቱ ባለው ሁኔታ ውስጥ በቶሎ ስምምነት ላይ መድረስ አዋጪ አማራጫቸው እንደሚሆን ባለሙያዎች እየተናገሩ ነው። ዘርዘር አድርገን ወደምንመለከተው የዓለም ዜናችን ስናልፍ በሀገረ ፊሊፒንስ ባለፉት 5 ዓመታት ቢያንስ ከ60 የሚበልጡ የፍትህ ተቋማት ባለሙያዎች ተገድለዋል ተባለ። የዱርቴቴ አስተዳደር ወደ ስልጣን ከመጣ ወዲህ ነው ቁጥራቸው ከፍተኛ የሆነ የህግ ባለሙያዎች፣ ህግ አስፈጻሚዎችና የፍርድ ቤት ዳኞች የተገደሉት። የፍትህ ባለሙያዎቹ ግድያው የተፈጸመባቸው በፊሊፒንስ አሉ የሚባሉት የመብት ጥሰቶች ላይ ምርመራ እንዲደረግ ለተባበሩ መንግስታት አቤት በማለታቸው ስለመሆኑም ተነግሯል። በዱርቴቴ የስልጣን ዘመን የተፈጸሙት የፍትህ አካላት ግድያ አሃዝም ባለፉት 50 ዓመታት ውስጥ በፊሊፒንስ ተሰምቶ የማያውቅ የህግ አካላት ሞት ተመዝግቦበታል። ኤልያስ ክፍሌ ዝርዝር አለው። በበርካታ አወዛጋቢ መልእክቶቻቸውና ውሳኔዎቻቸው ስማቸው በተደጋጋሚ ይነሳል። የኮሮና ቫይረስ ርጭት አልያዛልጨበት ባለበት በዚህ ጊዜ ፕሬዝዳንቱ የንቅስቃሴ ገዳን እንደ በርካታ ሀገራት አውጀው ነበር። ቀጥሎም የንቅስቃሴ ገዳውን የሚተላለፉ ዜጎችን በጥይት ገደሏቸው ሲሉ ለጸጥታ ኃይሎቻቸው አወዛጋቢ የሆነ መመሪያ እስከ ማስተላለፍ ደርሰዋል። እኚህ ሰው የፊሊፒንስ ፕሬዝዳንት ሮድሪጎ ዱቴርቴ ናቸው። የፕሬዝዳንትነት መንበር ላይ ከወጡ 5ኛ ዓመታቸውን የያዙት ዱቴርቴ በስልጣን ዘመናቸው በርካታ የህግ አካላትን ለስቃይና ሞት መዳረጋቸውን የአልጀዚራ ዘገባ ያመለክታል። በፊሊፒንስ ለረጅም ዓመታት በሰብአዊ መብት ላይ እየሰራ የሚገኘው ነጻ የህግ ድጋፍ ቡድን ወይም ፍላጌ የተሰኘው ተቋም እንዳስታወቀው ቢያንስ 61 የሚሆኑ ጠበቃዎች፣ የፍርድ ቤት ዳኞችና የህግ አስፈጻሚ አባላት ባለፉት 5 ዓመታት ብቻ ተገድለዋል። በፕሬዝዳንት ዱቴርቴ የስልጣን ዘመን ከ2008 ዓ.ም ጀምሮ የተፈጸሙ የህግ አካላት ግድያዎች ከዱቴርቴ በፊት በነበሩት 6 ፕሬዝዳንቶች ስር አልተፈጸሙም ሲልም የሰብአዊ መብት ቢሮ አስታውቋል። ፍላግን ጨምሮ በፊሊፒንስ የሚንቀሳቀሱ ሌሎች የሰብአዊ መብት ተሟጋች ቢሮዎች የፍትህ ሰራተኞቹ ግድያ በዋናነት ከስራቸው ጋር የሚገናኙ በመሆናቸው የተባበሩት መንግስታት ድርጅት የመብት ጥሰቶቹን በጥልቀት መርምሮ ወንጀለኞቹን ለፍርድ እንዲያቀርብ እየጠየቁ ይገኛሉ። ኢድሬ ኦላሊያ በፊሊፒንስ የህዝብ የህግ ባለሙያዎች ህብረት አባል ሲሆኑ እነዚህን ለሌሎች መብት የሚቆሙ ግለሰቦች መጠበቅ ካልተቻለ ድምጻቸው ያልተሰሙ የህብረተሰብ ክፍሎች ጉዳት እየከፋ ይሄዳል ሲሉ ጉዳዩ ከሟቾቹም ያለፈ መሆኑን ይገልጻሉ። የህግ ባለሙያዎቹ ድጋፍ ለሌላቸው፣ ድምጻቸው ላልተሰማና በህብረተሰቡ ውስጥ ተመልካች አጥተው የሚኖሩ ዜጎችን የሚያገለግሉ ሰዎች ናቸው። እነዚህ
ለሌሎች መብት የሚቆሙ ሰዎች በቁጥር ጥቂት ናቸው። ስለዚህ እነዚህን ጥቂት መልካም ሰዎች ማጣት የተቀረውን ሰው ምን ላይ እንደሚጥለው ማሰብ ተገቢ ነው። ከዛ በኋላ ድጋፍ የሌላቸውን ሰዎች ማን ይረዳ ነው? የተገደሉት የፍትህ አስከባሪ ሰራተኞች አብዛኞቹ በአደንዛዥ እጽ አዘዋዋሪዎች ላይ የሚሰሩና የሰብአዊ መብት ዘመቻዎች ላይ የሚሳተፉ ናቸው ተብሏል። ዓለም አቀፉ የሰብአዊ መብት ቢሮ ሂዩማን ራይትስ ዎች ዓለም አቀፉን ማህበረሰብ የሚወክለው የመንግስታቱ ድርጅት የሰብአዊ መብት ቢሮ የመብት ጥሰቶቹ እንዲቆሙ በዱቴርቴ አስተዳደር ላይ ጫናውን ማበርታት ይገባዋል ብሏል። የፈተና የህግ ባለሙያዎች እንግዲያ በሚመለከት በፊሊፒንስ ምንም አይነት ችሎቶች ተሰየመው የማያውቁ በመሆናቸው ግድያዎቹ በመንግስት አካላት ለመፈጸማቸው ማስረጃ ናቸው ብለው የሚሞግቱ ወገኖች ቁጥር ጥቂት የሚባል አይደለም። የፊሊፒንስ የወንጀል ምርመራ ማዕከልም ግድያዎቹ እጅግ የተጠኑና የታቀዱ በመሆናቸው ውስብስብ ሆነውብኛል ብሏል። የፊሊፒንስ ከፍተኛ ፍርድ ቤት በበኩሉ የህግ አስፈጻሚ አካላት ወንጀሎቹን በፍጥነት እንዲያጣሩ የጠየቀ ሲሆን በዚህ ወቅት ከፍትህ ሰራተኞች ጎን ልንቆም ይገባል ብሏል። የሰብአዊ መብት መከበርና ለፍትህ መስፈን ህይወታቸውን በመገበር ለሚያገለግሉት የህግ ባለሙያዎችና የፍርድ ቤት ዳኞች ታላቅ ክብር አለን። በዚህ ወቅት ከፍትህ አስከባሪዎች ጎን መሆናችንን መግለጽ እንፈልጋለን። Supreme Court stands with them. በፕሬዝዳንት ዱቴርቴ አስተዳደር ስር የሚፈጸሙ የመብት ጥሰቶችም እየተበራከቱ መሄዳቸውም እየተገለጸ ይገኛል። ለዛሬ ያዝንላችሁ ዜናዎቻችን እነኚህን ይመስሉ ነበር። አብራችሁን ስለነበራችሁ ደስ ብሎናል። እናመሰግናለን። ዜናዎቹን በማሳለፍ ራሄል ገብረእግዚአብሔርና እኔ ተድባበ ማርያም አዛናው አብረናችሁ ቆየን። ከቀሪ አሻም ፕሮግራሞች ጋር መልካም ቆይታ።